በአማራ ህዝብ ላይ ጦር ሰብቆ ጦርነት ያወጀው የዶክተር አብይ መንግስትም ከፍተኛ የሆነ ጉዳትን እያስከተለ እንደሆነ ታውቋል በምስራቅ ጎጃም የተፈጸመው አስገራሚ ነገር ደግሞ የአገዛዙን መልክ ፍንትዋ አድርጎ ያሳየ ነው ተብሏል በምስራቅ ጎጃም ዞን ደብረ ኤልያስ ወረዳም ፋኖን ታግዛላችሁ ለፋኖ ትጸለያላችሁ የተባሉ የገዳም አባቶች በታጣቂዎች በጥይት መደብደባቸው ገዳሙን ከፍተኛ የሆነ ጉዳት እንደደረስበት ታውቋል እንዲሁም አድማጮቻችን በራሳ ግንባር 31ኛ ክፍለጦር ሁለተኛ ብርጌድ አዛዥ የሆኑት ኮነሬል አያና መገደላቸው ተሰምቷል ከፍተኛ የሆነ ጦርነት ሲያካሄድ የነበረውም የኦህዴዱ ሰራዊትም በዛሬ ዕለትም ከፍተኛ መኮንናቸው መገደሉን ተከትሎ መፈርጠጡ እየተነገረ ነው ከዚህም ጋር በተያያዘም በጎጃም ከገባው ከፍተኛ ጦር አብዛኞቹም ወደ ህዝባን ተኩስም በማለትም መሳሪያቸውን ይዘው ወደ ጫካ እንደገቡ ተነግሯል እንዲሁም አድማጮቻችን የቅዱስ ሲኖዶስ የርክበ ካህናት የማጠናቀቂያ ስብሰባ ሳይቋጭ መበተኑ ተገልጿል ስብሰባው ለሰኞ የተላለፈ ቢሆንም የተወሰነ ቁጥር ያላቸው አባቶችም የነአቶ ሽመልስ አብዲሳን ጉዳይ ለማስፈጸም ጠንከር ብለው ሲከራከሩ በታየታቸው ተሰምቷል ይህን ተከትሎ የቤተ ክርስቲያኗን ህሉና ከማስቀጠል ይልቅም ለፖለቲካው ታምነው እንደዚህ አይነት ክርክር ሲያሳዩ የነበሩ አባቶችም ብዙዎች እንዳዘኑባቸው ተሰምቷል እንዲሁም አድማጮቻችን ፊንጫ ስኳር ፋብሪካ ፊንጫ ከተማ ደዱ ከተማና ኮምቦልቻ ከተማ እና ሻምቦ ከተማ ሁሉም ሆሮ ጉሩ ወለጋ ያሉ ከተሞች ሲሆኑ ሁሉም ቦታዎች በመንግስት መር በሆነው ሸኒ ቁጥጥር ስር መውደቃቸው ተመልክቷል ይህንንም ተከትሎ ከፍተኛ ጉዳትና ጥፋት እያስከተሉ እንደሆነ ተሰምቷል እነዚህንና ሌሎችን ሰበር መረጃዎች ይዘናል ሰላም ጤና ክቡራን የቅዳሜ ሚዲያ አድማጭ ተመልካቾቻችን እንደምናላችሁ የሰቱ ሰበር ሀገረኛ መረጃዎችን ይዘናል እስከ ፍጻሜ ድረስ አድምጣችሁ ሀሳብ አስተያየታችሁን እንድሰጡን በአክብሮት እየጠየቅን መረጃዎችን ከዚህ እንደሚከትል ወደ እናንተ የምናደርሳችሁ ይሆናል በመጀመሪያም ፊንጫ ስኳር ፋብሪካ ፊንጫ ከተማ ደዱ ከተማና ኮምቦልቻ ከተማ እንዲሁም ሻምቡ ከተማ ሁሉም ሆሮ ጉሩ ወለጋ የሚገኙ ከተሞች ሲሆኑም ሁሉም ቦታዎች መንግስት መር በሆነው ሸኔ ቁጥጥር ስር መውደቃቸው ተሰምቷል በእነዚህ ከተሞች የመድኃኒት መደብሮች ይህል ማከማቻ መጋዘኖችም ሁሉም ባንኮች የመንግስት ቢሮዎች ሁሉም መዘረፋቸው ታውቋል ከሁሉም የሚለየው ፊንጫ ስኳር ድርጅት ጠባቂዎች መከላከያም ብዙ ኃይል የነበረ ቢሆንም የመከላከያ ቦታ በሸኒ ከመያዙም በላይ የመከላከያ ሰራዊትና የፌዴራል ፖሊስ አባላት አብዛኞቹ ሸኒ በሚባለው ኃይል ተገለዋል የቀሩት ወታደሮች ደግሞ ነብሳቸውን ለማትረፍ አካባቢውን ለቀው መውጣታቸው ተሰምቷል በዚህ ሰዓት የስኳር ፋብሪካውን በመዝረፍ ላይ የሚገኘው ይህ የኦሮሞ ነጻነት ሰራዊት እያለ የሚጠራው ቡድን መንግስት ይደርሳል የሚል ግምት ባይኖርም ቢያንስ ህዝቡ ማወቅ አለበት በሚል ይህ መረጃ መሰራጨቱም ታውቋል በደብረ ኤልያስ ፋኖን አግዛቸዋል የተባለው የገዳም አባቶችና ገዳሙ በጥይት መደብደቡ ተሰምቷል የምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ፋኖን ታግዛላችሁ ለፋኖ ትጸለያላችሁ የተባሉ ገዳማት በመንግስት አጣቂዎች በጥይት መደብደባቸው ተሰምቷል ባለፈው ሰኞ ግንቦት 7 ቀን 2015 ዓ.ም የምራተ ብፅዋን አቡነ ተክለ ሃይማኖት አንድነት ገዳም ተኩስ ተከፍቶበት ውሏል በተኩሱ በምህላ ላይ የነበሩ ገዳሚዋን አባቶች የተረበሹና መንፈሳዊ እንቅስቃሴያቸው የተስተጓጎለ ሲሆን የሰው ህይወት አለመጥፋቱ ግን ታውቋል የተኩሱ አለማን በገዳሙና አካባቢው ማህበረሰብ ላይ መንግስታዊ ሽብር በመፍጠር እንደነበረም ምንጮች ገ ገልጿል የደብረ ኤልያስ ወረዳ ጽፈት ቤት ያደራጃቸው ወጣቶች ቤት የገዳሙን ቅጥር ግቢ አካል የሆነውን ደን በእሳት እንዳቃጠሉትም ተሰምቷል ገዳሙ በወረዳው የአባይ ሸለቆ በርሃማ ቦታ ውስጥ የሚገኝ ሲሆን ፋኖ ይደገፋል በሚል ህጋዊ የይዞታ መሬት ለመንጠቅ እና ፈጽሞ ለማፍርስ መንግስታዊ ሙከራ እየተደረገ ነው ሲል ሳትና ሚዲያ አዘግቧል ይሁን እንጂ የመሬት ይዞታውን በተመለከተ ገዳሙ በህግ ከሶ ከመንግስት ጋር ሲከራከር የቆየ ሲሆን የምስራቅ ጎጃም ዞን ፍርድ ቤት አሁን በገዳሙ ቅጠር ግቢ ውስጥ ያለውን መሬት በሙሉ የምርዓተ ብፁዓን አቡነ ተክለ ሃይማኖት አንድነት ገዳም መሆኑን ወስኗል የሚገኙ የብሔረ ብፁዓን አጼ ሥላሴ አንድነት ገዳም ተመሳሳይ ጥቃት እንደደረሰበት ታውቋል ወደ ቀጣይ መረጃችን ስናልፍ አድማጮቻችን በራሳ ከፍተኛ የሆንም ጦር ከገባ በኋላ ከፋኖ ጋር ለአስጨራሽ ጦርነት ከበይ ሰሞኑ ሲካሄድ እንደነበር ታውቋል በተለይ በአካባቢው በከባድ መሳሪያ የታገዘ ጦርነት ሲካሄድ የቆየ ሲሆን በአካባቢው ማህበረሰብ ላይ በተለይም በንጹሐ ላይ የከባድ መሳሪያ ውርጅብኝ ሲፈስባቸው መሰንበቱ የሚታወቅ ነው ታሪያ በዛሬ ሁለትም በዚሁ ግንባርም የ31ኛ ክፍለ ጦር ሁለተኛ ብርጌድ አዛዥ የሆኑት ኮኖሬል አያናም በፋኖ መገደላቸው ተሰምቷል አዛዣቸው የተገደለባቸው የመከላከያ ሰራዊት አባላትም መፈርጠጣቸው ታውቋል በተለይም በአካባቢው ከፍተኛ የሆነ የፋኖ አቅም ተደራጅቶ እንዳገኙና እንዳልቻሉት የሚወጡ መረጃዎች የሚያመለክቱ ሲሆን በአሁኑ ሰዓትም መከላከያ ራሷን ጥሎ መፈርጠጡ ታውቋል ከዚሁም ጋር በተያዘም በጎጃም ከገባው ሰፋ ያለ ቁጥር ያለው የመከላከያ ሰራዊትም አብዛኛውን ወደ ህዝቡ ላለመተኮስ በመማል መሳሪያቸውን በመያዝ ወደ ጫካ እንደገቡ ተሰምቷል አብዛኛው ቁጥር ያለው የመከላከያ ሰራዊት በጎጃም በሸዋና በወሎ የተሰማራ ሲሆን በጎጃም ከገባው ግን ከግማሽ በላይ የሚሆነው ወደ ህዝቡ አንተኩስም በማለት መከላከያ ሰራዊትን በመተው ወደ ጫካ እንደገቡ ተሰምቷል የእርክበ ካህናት የማጠናቀቂያ ስብሰባ መጠናቀቅ ሳይችል ለሰኙ ትላልፏል። እውነት ለመናገር ሁኔታው እጅግ ተወሳስቧል የኦሮሞ ጳጳሳት ብቻ እንዲሾሙ ከመንግስት የመጣ ጫና የበላይነት እያገኝ ነው ቅዱስ ፓትርያርኩ ከቤተ አሰራር ውጭ የሆነ አቋም መያዛቸው እየተነገረ ነው ይላል ጋዜጠኛ መሳይ መኮንን እንደ ፌዴሬሽን ምክር ቤት ሲኖዶሱም አብላጫም የኦሮሞ ጳጳስ እንዲሆን ለማድረግ ከፍተኛ እርብርብ እየተደረገ ነው አብዛኛውን አባቶች አቋማቸውን የለወጡ ባይሆንም በሚቀጥሉት ቀናት ቁጥራቸው ሊመነምን እንደሚችል ስጋት አለ አካባቢው ላይ የመንግስት ደህንነቶች እያንዣበቡ ነው ቤተክርስቲያኒቱም የፖለቲካ መጫዋቻ አትሆንም ያሉ አባቶች ወከባ እየደረሰባቸው ይገኛል ከጳጳሳቱ ሌላ ጉዳዩ አሳስቧቸው ድምፃቸውን የሚያሰሙ አባቶች እየታሰሩ ነው ዝም እንዲሉ ማስጠንቀቂያ እየተሰጣቸውም ነው በሚቀጥሉት ሁለት ቀናት የሚሆኑ አይታወቅም ነሽመልስ አብዲሳ ቆርጠው ተነስቷል የኦሮሞ ጳጳሳት ሲሉ ማንን እንደሆነ ግልጽ የሆነ ጉዳይ ነው የጽንፈኛውን ጎራ አይዲዮሎጂ የሚያራምዱ አባቶች ናቸው እውነተኛ የኦሮሞ ጳጳሳት ተብለው በነሽመልስ አብዲሳ ውቅና የተሰጣቸው አባቶች ካልሆኑ በቀር ኦሮመኛ ተናጋሪ መሆን በቂ እንዳልሆንም አስምረው እየተንቀሳቀሱ ነው ጉዳዩ በቋንቋቸው እንዲሰበክልን የሚለው ሰበብ ምክንያት ቀድሞውንም ሺፋን እንጂ ዓላማው ቤተክህነትን እንደ ቤተ መንግስቱ ለመቆጣጠር ነው ጠቅላይ ሚኒስትሩ አንገታቸውን እንደ ሰጎን ቀብረው ስራቸውን እየሰሩ ነው የመጣባቸው ማዕበል ተቅላይ ስልሰው ካሳለፉ በኋላም ባለፉት ሶስት ወራት ውስጣዊ የመገዝገዝ ስራቸውን አከናውነው ለመጨረሻው ድላቸው እጃቸውን እያሟሹ ነው ጎበዝ እውነታው ይህ ነው መሸፋፍን አያስፈልገውም ይህ እውነት ለአደባባይ በመብቃት የሚበሳጩ ወገኖች እንደሚኖሩ አምናለሁ ሆኖም ምን አለበት መቼውም ይሁን መቼ ከመናገር ወደኋላ አንልም ሲል ጋዜጠኛ መሳይ መኮንን በሲኖዶስ ስብሰባ ያስተዋለውን መረጃም በዚህ መልኩ አድርሷል እንዲሁም አድማጮቻችን በሰሜኑ ጦርነትና በኦሮሚያ ክልል ወለጋ ዞን እንዲሁም ቤንሻንጉል ጎምዝ ክልል በተደጋጋሚ በተከሰቱ ግጭቶች ተፈናቅለው በአማራ ክልል ማዕከላዊ ጎንደር ዞን በጎንደር ከተማ አቅራቢያ ቀበሮ ሜዳ መጠለያ ጣቢያ ተጠልለው የሚገኙ ዜጎችም በህክምናና በምግብ እጦት ህይወታቸው እየ የጥፋ መሆኑ ሰምቷል በሰሜን ኢትዮጵያ ክፍል የነበረው ጦርነት ከተጀመረው 2013 ጀምሮ በኦርሚያ ና በኤንሻንጉል ጎምዝ ክልል በሚቀሰቀሱ ግጭቶች ቁጥራቸው 300 የሚጠጉ ተፈናቃዮች በቀበሮ ሜዳ መጠለያ ጣቢያ የሚገኙ ሲሆን እስካሁን በረሃብና የምግብ እጦት የዘጠኝ ሰዎች ህይወት መጥፋቱን ተፈናቃዮች ገልጿል ታዲያን ተከትሎ መንግስት ከፍተኛ ርብርብ እንዲያደርግ እና ቀሪዎቹን ስደተኞች ህይወት እንዲያተርፍት ጠይቋል አድማጮቻችን የሰዓቱን መረጃ በዚህ ፈጸምን ከሰዓታት በኋላ በሌሎች ሰበር ሀገረኛ መረጃዎች የምንገናኝ ይሆናል እስከ ፍጻሜ ድረስ ስላዳመጣችሁን እያመሰገንን በያላችሁበት የዓለም ስፍራ ሁሉም ሰላም ፍቅር አንድነት ከእናንተ ጋር ይሁን